ያላችሁ የአድባራት አስተዳዳሪዎች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ አምላካችን እግዚአብሔር በሀብቱ ስቦ በረድኤቱና በፍቅሩ ያቀረባችሁ፣ በዝናም ሃይማኖት የለመለማችሁ፣ ሀብተ ወልድና ስመ ክርስትና ያላችሁ፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት እርስ በርሳችሁ የምትዋደዱ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ጌታችን ኢየሱስ ክርስቶስ በመንግሥተ ሰማያት ማስተማሪያ ምሳሌ ያደረጋችሁ ሕፃናት በወደደን እስከ ሞት ድረስ ባፈቀረን በእግዚአብሔር አብ ልጅ በድንግል ማርያም ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ሳይገባን ኃጢአታችንን በደላችንን ሳይመለከት በዚህ በተቀደሰው ዕለት በዚህ በቅዱሱ ስፍራ ከመቤታችን በረከት ምልጃ ቃል ኪዳን እንድንሳተፍ የፈቀደልን የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ክብርና ምስጋና ይግባው። እግዚአብሔርን ያየንባት መስታወታችን ለቃል ርደት ለስጋ እርገት ምክንያት የሆነች ለድህነት ዓለም መሰረት ምክንያት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም በዓለ ቁስቋም በሰላም አደረሰን አደረሳችሁ። ዘንዶ ከዘሯ የቀሩትን ሊዋጋ ሄደ። የዮሐንስ ራእይ ምዕራፍ 12 ላይ ያለ ቃል ነው። በተሰጠን ደቂቃ ጥቂት በዚህ ቃል እንማማራለን። አስተማሪ እግዚአብሔር ነው። ሰው ለሰው አሳሳቢ ነው። ዛሬ ሁላችሁ እንደምታውቁት እመቤታችን በዓመት ውስጥ የሚከበሩ 33 በዓላት አሏት። ከ33ቱ በዓላት አንዱ ዛሬ የምናከብረው በዓለ ቁስቋም ነው። በዓለ ቁስቋምን የምናከብርበት መሰረታዊ ምክንያት አለን። ሁላችን እንደምናውቀው ክብር ይግባውና ሰማይና ምድር የማይችሉት አምላካችን ለሰው በገባው ቃል መሰረት ከልጅ ልጅህ ተወልጄ በሜዳ ድኬ በመስቀል ተሰቅዬ ሙቼ አድንሃለሁ ብሎ በገባው ቃል መሰረት ጊዜው ሲደርስ ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ምዕመናን በጻፈው መልእክቱ በምዕራፍ 4 ቁጥር 4 ላይ እንደተናገረው የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሕግ በታች ከሴትም ተወለደ ብሎ እንደጻፈው የዘመኑ ፍጻሜ ሲደርስ የትኛው ዘመን ያል እንደሆነ አዳም በድሎ ከገነት ሲባረር ገነት በአዳም እና በሔዋን ምክንያት ስትዘጋ
አዳምና ሔዋን አለቀሱ፣ አዘኑ። እግዚአብሔር ይቅር እንዲላቸው ዳግምም ደግሞ ወደ ገነት እንዲመልሳቸው ሐዘናቸውን አይቶ ቃል ገባላቸው። በሐሙስ ዕለት ወበመንፈቃ ለዕለት በአምስት ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ አሉ። አምስት ቀን ተኩል ማለት ሐዋርያው ቅዱስ ጴጥሮስ እንደነገረን በእግዚአብሔር ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን ነው ብሎ እንደነገረን አምስት ቀን ተኩል ማለት 5500 ዘመን ማለት ነው። ሐዋርያው ያንን ዘመን ነው የዘመኑ ፍጻሜ እግዚአብሔር ለአዳም የገባው የተስፋ ቃል ሲፈጸም ነቢያት የቆጠሩት ሱባኤ፣ ሱባኤ ሄኖክ፣ ሱባኤ ዳንኤል፣ ሱባኤ ዕዝራ ሲፈጸም እግዚአብሔር ከሕግ በታች ከሴት ተወለደ። ሴቲቱ እነሆ ከአንስተ ዓለም የተመረጠች ንጽሐ ሥጋ ንጽሐ ነፍስ ያላደፈባት በመንፈስ ቅዱስ ጸነሰችው፣ ከእርሷም ተወለደ። ታዲያ ጌታችን ሲወለድ በዘመኑ የነበረው ንጉሥ ሄሮድስ ነው። ጌታችን ሲወለድ የተነገሩት የትንቢት ቃላት ተፈጽመዋል። ከተነገረው ትንቢት መካከል አንዱ ቅዱስ ዳዊት እንደነገረ ነገሥተ ሳባ ወአርብ ጋዳ ያመጽኡ፣ እነሆ የአርብ የተርሴስ የሳባ ነገሥታት እጅ መንሻ ያመጡልሃል ብሎ እንደተነበየው እንደተናገረው ጌታችን ሲወለድ የሩቅ ምስራቅ ነገሥታት ከሩቅ አይቴ አሎ ዘተወለ ንጉሠ እስራኤል፣ የተወለደው የአይሁድ ንጉሥ ወደ የት ነው እያሉ ወርቅ ዕጣን ከርቤ ይዘው መጡ። ወደ ኢየሩሳሌም ወደ ምድረ ፍልስጤም ገቡ። ኮከብ እየመራቸው ወመሮ ኮከበ፣ እነሆ ኮከብ መራቸው። ወአብጽሆሙ እስከ ቤተልሔም፣ እስከ ቤተልሔምም አደረሳቸው ተብሎ እንደተነገረው ኮከብ እየመራቸው ቤተልሔም ደረሱ። ኢየሩሳሌም ሲደርሱ የት አለ የአይሁድ ንጉሥ አሉ። ሄሮድስ ደነገጠ፣ ፈራ። እነሆ ተጨነቀ። ንጉሥ ከተወለደ ሳይገድል አይነግስም። ስለዚህ ከዙፋኔ የሚቀናቀን መጥቷል ማለት ነው። ሄሮድስ አሜሃ በቅናት እሳት ነደ። ሄሮድስ በቅናት ነደደ። ስለዚህ ሰብአ ሰገልን በስውር ተውና የኢየሩሳሌምን የአይሁድ ሊቃውንትን ጠራ። በመጽሐፋችሁ ተጽፏል የአይሁድ ንጉሥ ይወለዳል፣ የሚወለደውስ ወዴት ነው አላቸው። አዎ በመጽሐፋችን ተጽፏል። ነቢዩ ሚክያስ እንደተናገረው በቤተልሔም ነው። ሚክያስም ብሎ ተናግሯል፣ ወአንቲኒ ቤተልሔም ምድር ኤፍራታ የትንቲሃቲም ነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ፣ እነሆ አንቺ የኤፍራታ የይሁዳ ዕፃ የምትሆኚ ቤተልሔም፣ እነሆ ነገሥታት ከነገሱባቸው
ሌሎች ስፍራዎች ከቶ አታንሺም። ህዝብን እስራኤልን የሚጠብቃቸው ንጉስ ካንቺ ይወጣል ተብሎ ተነግሯል። ስለዚህ በቤተልሔም ነው አሉ። ይሄንን ለነዚያ ነገስታት ነገረ። ቤተልሔም ነው አላቸው። ከሄሮድስ ቤተ መንግስት ሲወጡ ኮከቡ እንደገና ተገልጦላቸው ወደ ቤተልሔም ደረሱ። ህፃኑ ያለበትንም አመለከታቸው፣ ከእናቱ ጋር አገኙት ይላል። ቤተልሔም ተገኘ ህፃኑ ከእናቱ ጋር። ዛሬ ህፃኑን ከእናቱ ጋር የምናገኝባት ቤተልሔም ቅድስት ቤተ ክርስቲያን ነች። ኮከቡ የእግዚአብሔር መልአክ ነው። መላእክት የሚረቡባት የሚታዩባት፣ ለተልዕኮ የሚወጡባት የሚወርዱባት ቤተልሔም ቅድስት ቤተ ክርስቲያን ነች። ወደ ዋሻው አመለከታቸው። የዋሻ በር ዝቅ ያለ ነው። ዝቅ ብለው ገቡ። ነገስታት ናቸው። ዝቅ ብለው ገቡ። ትሑት ስንሆን ነው ከፍ የምንለው። ዝቅ ስንል ነው ወደ ከፍታ የምንወጣው። እግዚአብሔርን ለማየት ጌታችን ወዳለበት ለመቅረብ የፀሐይ ጽድቅ የክርስቶስን እናት ድንግልን ለማየት እንደ ሰብአ ሰገል ዝቅ ማለት ያስፈልጋል። ገቡ። ያመጡትን እጅ መንሻ ሰጡ። ከዚያ የጌታ መልአክ በሄሮድስ በኩል እንዳሄዱ አዘዛቸው። በሌላ መንገድ ሄዱ። በሌላ መንገድ፣ በሌላ ሃይማኖት። በሌላ ሃይማኖት ማለት እነዚህ ሰዎች አህዛብ የነበሩ ናቸው። በኮከብ የሚያመልኩ ናቸው። አሁን ግን በሌላ ሃይማኖት በክርስቶስ አምነው ወደ ሀገራቸው ተመለሱ። በሌላ መንገድ፣ በክፋት ሳይሆን በእውነት፣ በሐሰት ሳይሆን በእውነት። የአይሁድ ንጉሥ እያሉ መጥተው ነበር። አሁን ግን አምላክ እያሉ የባህሪ አምላክነቱን እየመሰከሩ ወደ ሀገራቸው ተመለሱ። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት አወቀና እነሆ ክፋት አሰበ። በኢየሩሳሌም ያሉ እድሜያቸው 2 ዓመትና ከዚያ በታች የሆናቸውን ሕፃናት ሰበሰበ። ጥቅማ ጥቅም ታገኛላችሁ ብሎ ወላጆቻቸው፣ ሁሉም ያለው ልጁን ይዞ የሌለው እየተዋሰ እርዳታ ሊቀበልበት ወደ ሄሮድስ አደባባይ መጡ። የሚበላ ስንዴ፣ የሚለበስ ጨርቅ ሳይሆን የጠበቃቸው ሰይፍ ነበረ። 144,000 ሕፃናት በአንድ ቀን በሄሮድስ ሰይፍ ተፈጁ። ከዚህ በኋላ ነው የእግዚአብሔር መልአክ ዮሴፍን ተነስና ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ አለው። ሄሮድስ ሊገለው ይፈልጋልና። ምነው ጌታችን ሊሞት አለን ወደዚህ ዓለም የመጣው ለምን? እንዲህ አለው፣ እግዚአብሔር ስራ የሚሰራበት ጊዜ ገቢር ለእግዚአብሔር፣ እሱ ስራ የሚሰራበት ከዕለተ ዓርብ በፊት ደሙ ስለማይፈስ እነሆ ዮሴፍ ሕፃኑን እናቱን አሳዳጊውን ሞግዚቲቷን ሶሎሜን ይዞ አህያውን ጭኖ እነሆ ወደ ግብፅ ሸሸ። እስክነግር ድረስ በዚያ ቆይ። ነቢዩ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል ብሎ የተናገረው ቃል ተፈጸመ። የእግዚአብሔር ነቢይ እግዚአብሔር በፈጣን ደመና ተጭኖ፣ ፈጣን ደመና የተባለችው እመቤታችን ነች። ፈጣን ደመና የዝናብ ውሃ የታየባት ደመና፣ ማየ ሕይወት ኢየሱስ ክርስቶስ የተገኘባት ደመና ድንግል ማርያም፣ እሷን ይዞ ወደ ግብፅ ሸሸ።
ይሄ አሳዳጅ ግን ምን ያደረበት ማን ነው? ዘንዶ ያደረበት። እነሆ እመቤታችን ወደ ግብጽ ተሰደደች በሲና በረሃ። ለተሰደዱት ተስፋ የሚሆነው እሱ በሰቆቃወ ድንግል ኢየሱስ ስዱድ ተስፋውም ለስዱዳን ስደተኛው ኢየሱስ የስደተኞች ተስፋ ነው። ዛሬስ በሀገራችን የሚሰደዱ የሉም ወይ? ባደጉበት በኖሩበት ቀይ የሚሰደዱ ዛሬስ እንደ ሄሮድስ ያሉ ሰዎች በምድራችን የሉም ወይ? የዚህ ሰሞን ወሬ እኮ ለእኛ የጆሮና የአፍ ያክል የሚርቅ አይደለም። ብዙ ሕፃናት በሄሮድስ ሰይፍ ተበጡ። ዛሬም ሄሮድሶች አሉ፣ አብያተ ክርስቲያናትን የሚያቃጥሉ፣ ምዕመናንን ካህናትን የሚያርዱ፣ በድንጋይ የሚወግሩ። ዛሬ ወገን ወገኑን፣ ወዳጅ ወዳጁን፣ የትናንት ፍቅሩን ረስቶ ኢትዮጵያዊ የቀደመውን ፍቅርህን ትተሃልና የምለጥፍብሃለኝ። ኢትዮጵያውያን የቀደመው ፍቅራችን አሁን ጠፍቷል። ክርስቲያኖች እንግዳ ተቀባዩ አቃፊ የሚባለው ወገን ዛሬ ማዕቀቡን ትቶ ገፊ ሆኗል። ዛሬ ክርስቲያኖች ማተባቸው ከአንገታቸው ላይ እየተቆረጠ ነው። በእግዚአብሔር ሀገር በክርስትና ደሴት በኢትዮጵያ ሰይጣን አሁን የተፈታበት ዝናሩንም አብዝቶ ቀስቱን የሚወነጭፍበት ዘመን ላይ ያለ ነው። ክርስቲያኖች ሀገራችን ላይ ያለው ነገር እንዲህ ተነግሮ የሚያልቅ አይደለም። ተማሪዎች ተምረው መመረቅ አልቻሉም። ሰዎች ገበሬዎች የዘሩትን ዘር መሰብሰብ አልቻሉም። ሰው በሚጠፋ ዘር ከረጢት ውስጥ ተቋጥሮ የኔ የኔ በሚል ፍልስፍና ተውጦ ወገን ወገኑን እየገደለ ነው። ዛሬም እኛ በሀገራችን ስደተኞች ሆነናል። ከዛሬ ነገ ምን ይመጣ ይሆን እያለ ትውልዱ እያዘነ ነው። አያሳዝንም ወይ? ገና ሰውነቱ ያልጠና አራስ የያዘች እናት በድንጋይ ስትወገር፣ ክርስቲያኖች እኛ እያዋጣን በምንልክላቸው ገንዘብ ነው የፖለቲካ አነቃቂዎች ወይም አክቲቪስቶች የሚባሉት ህዝቡን እያባሉ ያሉት። ዙር እያባሉ ያሉት አብያተ ክርስቲያናት እንዲፈርሱ እያሰማሩ ያሉት ድሃውን ህዝብ። ነገ ተምሮ ያልፍልኛል ወላጆቼ እጦራለሁ የሚለውን ወጣት ከቱ ማገዶ እያደረጉት ወደ ሞት እየነዱት፣ እነሱ ሲያሻቸው አሜሪካ ናቸው፣ ሲያሻቸው ኢትዮጵያ ናቸው። እንዳይነቁ ተገብ ተከበሩ ምሄዱት ማን አለባቸው? የሹም ፍየል ወይም የሹም በጎች ናቸው። የሹም በግ የሰው ስጦ ሲበላ ከልካየል ነው። ትናንት ቤተክርስቲያን አገር ነች ያሉ ሰዎች ዛሬ የአሳዳጆቻችን ደጋፊዎች ሆነው እየደማን ነው፣ እየቆሰልን ነው። ወዴት ነው ምንጮሆ? ወደ ማንስ ነው የምናለቅሰው? ዛሬ ቅዱስ ዳዊት ኦፍኒ ረከበት ላቲ ቤተ ወማእነቅኒ ሀበታ ነብር እጎኔሃ፣ እርግቢቱ ቤት አገኘች መደበቂያ ዋሻ አገኘች ብሎ እንደተናገረው
እመቤታችን ዛሬ ማረፊያ ስፍራ ደብረ ቁስቋምን ያገኘችበት ለኢትዮጵያውያን ዛሬም ቁስቋም ትገኝላቸው። ለኛ ለወገኖቻችን ቁስቋም ትገለጥልን። ዛሬም ማረፊያ ከሆነ ማረፊያ ማን ማረፊያ አለን? ማን የሚሸሽገን አለን? እኛን ወላዲተ አምላክ ብቻ ነች የሚሸሽገን። ክርስቲያኖች ኢትዮጵያ የድንግል ማርያም ያስራት ሀገር ነች። ገበዟም ጊዮርጊስ ነው። እነሆ የሚያሳድዱን የሚገፉን አብያተ ክርስቲያናቶቻችንን የሚያቃጥሉት ልቦና ይስጥልን። ክርስቲያን ሰይፍ የለውም። ሰይፋችን እግዚአብሔር ነው። እኛ ዝም እንላለን። እርግጥ ነው በነቢዩ በሙሴ እንደተነገረው እስራኤል ሆይ አምላክ እግዚአብሔር ነው፣ እሱ ተዋጊ ነው፣ ስሙም እግዚአብሔር ነው እንዳለው የሚዋጋ አምላክ አለን። እሱ ይዋጋልናል። እንዲዋጋልን ግን በጸሎት እንቁም፣ እንስጋ። ንስሐ ያልገባ ንስሐ እንግባ። ወደ ስጋ ወደሙ እንቅረብ። የልምድ ምልልስ ይቅርብን። አሁን በልምድ መመላለስ በልምድ መመላለስ እኛ ልጆቻችንን አቁርበን አንገታችንን መልሰን ነው መሄደው እንዳና የተሰጥቀን ካልተመለስን ወደ እግዚአብሔር ካልቀረብን ማምለጫ የለንም። ማምለጫ አለታችን እግዚአብሔር ነው። መሸሸጊያችን እግዚአብሔር ነው። ስለዚህ ወደ ማምለጫ ወደ አለታችን ወደ እግዚአብሔር ነው መለስ። ከዘሯ የቀሩትን ሊዋጋ ዘንዶ ተነሳ ሄደ። ዛሬ በዓለም ላይ ጥንታውያን ከሚባሉት እናት ቤተ ክርስቲያን ከሚባሉት አንዷ የኢትዮጵያ ቤተ ክርስቲያን ነች። ዓለም ሁሉ ክዷል። ወልድ ዋሕድ ብላ የምታስተምር አምና የምታሳምን አምና የምታሳምን ዛሬም ረድኤተ እግዚአብሔር ያልተለያት ዛሬም በየዕለቱ ድንቅ ድንቅ ታምራት የሚደረግባት ምዕመናን ከሩቅም ከቅርብም ደጅ ጠንተው የማያፍሩባት ቤተ ክርስቲያን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ነች። ለወላዲተ አምላክ አስራቴዎች ከዘሯ የቀረች የቀሩትን ይቺን የቀረችውን ቤተ ክርስቲያን ሊያፈርሱ አገሪቱንም የሰይጣን ከተማ ሊያደርጉ እግዚአብሔር እንዳይጠራባት ስም እግዚአብሔር እንዳይጠራባት ሊያደርጉ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ኢትዮጵያ ተከባ ነው ያለችው። ስለዚህ ለኢትዮጵያ እግዚአብሔር ዛሬ እመቤታችን ማረፊያ ያገኘችበት ነው። ማረፊያችን ወላዲተ አምላክ ነችና ለኢትዮጵያ ማረፊያዋ፣ መሸሸጊያዋ፣ ልብሷ፣ ማምለጫዋ ድንግል ማርያም ነችና ድንግል ማርያም ዛሬ ፈጥና ትድረስልን። ፈጣን ደመና ነች እሷ። ስለዚህ ፈጣኗ ደመና ድንግል ማርያም ወደኛ ትምጣ። ክርስቲያኖች እንጸልይ፣ ክርስቲያኖች እንጸልይ፣ እንመካከር፣ እንደጋገፍ፣ እርስ በርስ እንተያይ፣ እንተያይ። እስከ ዛሬ ዝም ማለታችን ተዘልለን መቀመጣችን ዋጋ እያስከፈለን ነው፣ ዋጋ እያስከፈለን። ዛሬ ምናልባት እኛ እዚህ የሰላም አየር እንተነፍስ ይሆናል። አሁን ቅርብ ቀን በዚህ በሶስት በአራት ቀን በሐረር ከመቶ ዓመት በላይ እድሜ ያላቸው አብያተ ክርስቲያናት ናቸው የተቃጠሉ ሙሉ ለሙሉ። ይህን የሚያደርጉት ደግሞ እኛ እዚህ አሁን ሰሞኑን ገንዘብ የምናዋጣላቸው ሰዎች ናቸው። ይህን መቃወም መቻል አለብን። ለሚመለከተውም አካል አቤት ማለት አለብን። የሁለት ሀገር ፓስፖርት ይዘው ምንም የሌለውን ድሃውን ዳቦ ያረረበትን ሲበጠብጡት መኖር የለባቸው።
የሚሰማን ቢኖርም ባይኖርም ከምን የሚሰማን ላይኖር ይችላል። የላይኛው ግን ይሰማናል። እሱ ግን ይሰማናል። ለምድራውያኑም እንነግራለን፣ ለእርሱም እንነግራለን። እንደ ራሔል እናነባለን። እናቶች አሉ፣ እናቶች አሉ፣ ሽማግሌዎች፣ አባቶች አልቅሱ። ወጣቶች ልባችንን እንስበር። እንዲህ ከሆንን እግዚአብሔር መከራውን አጭር ያደርግልናል፣ ያለበለዚያ ግን ይረዝምብናል። አንፈተን፣ አንድም ይሄ መንገድ ክርስቲያኖች ክብር የሚያገኙበትም ግን መከራውን ቀሊል የችግሩንም ዘመን አጭር እንዲያደርግልን ወደ እግዚአብሔር መጮህ መለመናል። ዛሬ ሁሉ እያለቀሰ ነው። ጳጳሳቱ እያለቀሱ ነው። ካህናቱ እያለቀሱ ነው። ሰንበት ተማሪው እያለቀሰ ነው። በሀገር ቤት የማያለቅስ የለም። እኛ ዛሬ የአሜሪካን ሀገር በርገር እየበላን ዝም የምንል ከሆነ ነገ መግቢያ የለንም። ዞሮ መግቢያችን ሀገራችን። በመጽሐፈ ሩት ለሰው በርስቱ መቀበር መልካም ነው ይላል። ብዙ ሰው አረፍተ ዘመኑ ሲገታው የሚናዘዘው የት ቅበሩ ብሎ ነው። አብዛኛው ሰው አገር ቤት አስከሬን የምንል የሚላክበት ብዙ ገንዘብ አላዋጣንም እንዴ? ያ ላይኖር ይችላል። ነገር ዝም ካለ የምንቀበርበት ቤተክርስቲያን ሁላ እናገኝ እንችላለን። ስለዚህ እንመለስ፣ እንመለስ፣ ወደ እግዚአብሔር እንቅረብ። እንዲህ እያደረጉ ያሉትንም ደግሞ እግዚአብሔር ልብ እንዲሰጣቸው ወደ እግዚአብሔር እናመልክት። ይቆየን።